ሰላም ለእናንተ ይሁን። እንደምን አላችሁ? ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ለማታቆኙ ወንድማችሁ ሳሙኤል ነኝ። ተመልሼ መጥቻለሁ የእግዚአብሔርን ቃል ከእናንተ ጋር ለመከፋፈል ወዳለሁ። ዛሬ እግዚአብሔር በልቤ ላይ ያስቀመጠው አንድ ቃል አለ። ይሄ ቃል የሚገኘው በዮሐንስ ወንጌል ምዕራፍ 11 ላይ ነው። ማርያምና ማርታ የሚባሉ እህትማማቾች በዛ ስፍራ ላይ እንመለከታቸዋለን። አልዓዛር የሚባል ወንድም ነበራቸው። አልዓዛር ታሞ ነበርና ወደ ኢየሱስ ክርስቶስ መልእክተኞችን ላኩ። የምትወደው ወዳጅ አልዓዛር በጠና ታሟልና እባክህን ፈጥነ ብለው ለኢየሱስ ክርስቶስ መልእክተኞችን እንደላኩበት መጽሐፍ ቅዱሳችን ይናገራል። ኢየሱስ ክርስቶስ ፈጥኖ አልመጣም። ቆየ። በነበረበት ስፍራ ከቆየ በኋላ አልዓዛር ከሞተ ከአራት ቀን በኋላ ኢየሱስ ክርስቶስ ተመልሶ እንደመጣ መጽሐፍ ቅዱስ ይናገራል። ሲመለስ ግን ማርታ ልትገናኘው ወጣች ይላል። ባገኘችው ጊዜ አንተ በዚህ ሆነ ቢሆን ኑሮ ወንድማችን አልዓዛር ወዳጅ አልዓዛር ባልሞተ ነበር ብላ ኢየሱስ ክርስቶስን ስትናገረው፣ ኢየሱስ ክርስቶስ በዚሁ ምዕራፍ ላይ ቁጥር 25 ላይ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል ብሎ ሲናገራት፣ አዎ በትንሣኤ ቀን እንደሚነሳ አውቃለሁ ብላ መለሰችለት። ወገኖች ዛሬ የምናገርበት ሐሳብ ምዕራፍህ አልተዘጋም፣ ምዕራፍሽ አልተዘጋም የሚል ሐሳብ ነው። አንዳንድ ጊዜ ሰይጣን እግዚአብሔር ያየውን ነገር እንደማናይ ሲገባው በየምዕራፎቻችን ሊያስለቅሰን ይፈልጋል። እነ ማርታና እነ ማርያም የአልዓዛር ሕይወት መደምደሚያ ይሄ እንደሆነ ቢያውቁ ወይም ባያውቁ ኖሮ አበቃለት ብለው አያለቅሱም ነበር። ወገኖች እነዚህ ሰዎች እህቶቹ፣ የአልዓዛር እህቶች በጣም ያለቀሱት፣ በጣም ያዘኑት፣ ኢየሱስ ክርስቶስንም ያስለቀሱት የአልዓዛር ሕይወት መደምደሚያ ይሄ ነው ብለው ስላሰቡ ነው። ዛሬ እነግራችኋለሁ ወገኖች፣ ኢየሱስ ክርስቶስ በሕይወታችን ላይ ያየውን ነገር መመልከት ከቻልን በየምዕራፉ አናለቅስም። ኢየሱስ ክርስቶስ ያለቀሰው ስለ አልዓዛር ሞት ሳይሆን ስለ እነሱ ለቅሶ ነው ያለቀሰው። ዛሬ ሰይጣን በምን ምክንያት ነው እያስለቀሰን ያለው? ወገኖቼ እግዚአብሔር ያየውን ነገር መመልከት ስንችል በየምዕራፎቻችን አናለቅስም። እውነት ነው፣ በክርስትና ሕይወት ብዙ አቀበትና ብዙ ተራራ ብዙ ዳገት አለ። እነዛ ነገሮች ቻሌንጆቹ በጠቅላላ ሕይወታችንን የሚቀርጹ እንጂ ልክ እንደ ሰይጣን ድምፅ የሕይወታችን ድምዳሜዎች አይደሉም። አበቃልህ፣ አበቃልሽ፣ እዚህ ጋር ነገርሽ ተቋጨ፣ እዚህ ጋር ነገር ተደመደመ እያለ የሚመጣውን የሁኔታን ድምፅ፣ የሰይጣንን ድምፅ፣ የምድራዊውን የዓለማዊውን ድምፅ ሁሉ የምናሸንፍበት አንድ ድምፅ አለ። ኢየሱስ ክርስቶስ ሲናገር ምን አለ? እኔ ሕይወት ነኝ፣ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢሞት እንኳ ሕያው ይሆናል አለ። ሰይጣን መጥቶ በላውብህ፣ ወሰድኩብህ፣ ጣልኩብህ፣ አጠፋውብህ ብሎ ለሚለን ነገር የምትለው ነገር ቢሆን እንኳን አይሆንም፣ የምትለው ነገር ቢሆን እንኳን ነገሬን ብትገድለው እንኳን መልሶ ሕይወትን ሊሰጥ የሚችል ጌታ ነው ያለኝ ብለን የምንናገርበትን አቅም ማግኘት አለን። በጣም የሚገርመኝ የመጽሐፍ ቅዱስ ሐሳብ ዕብራውያን ምዕራፍ 11 ላይ ጳውሎስ ለዕብራውያን ሰዎች ሲጽፍላቸው የእምነት አባቶች ብሎ እነዛን ይዘረዝርና ወደ ቁጥር 17 18 አካባቢ ስትመጡ ስለ አብርሃም መናገር ይጀምራል። አብርሃም ዘር ይጠራላል የተባለው በወለደው በብቸኛው ልጁ በይስሐቅ እንደሆነ እያወቀ እግዚአብሔር ሰዋልኝ ሲለው ይስሐቅን ለመሰዋት አልፈራም አራራም ብሎ ከተናገረ በኋላ ለምንድን ነው? ምክንያቱም ዘርን እንደ ምድር አሸዋ አበዛዋለሁ ተብሎ ሲባል ዘሩ የሚጠራለት በይስሐቅ እንደሆነ ያውቀ። ይስሐቅ ከሞተ ደግሞ ከዚህ በኋላ አብርሃም አርጅቷል፣ ተስፋ ያለው ነገር አይመስልም። ነገር ግን ቁጥር 19 ጋር ስትመጡ ቢሞት እንኳ ሊያስነሳው እንደሚችል አስቦ ነበር ይላል። ኢየሱስ ለዘላለም ጌታ። ለምን እንደሆነ ታውቃላችሁ? ዛሬ በዚህ በጣም በዚህ መልእክቴ አጉልቼ መናገር የምፈልገው ሰይጣን በየምዕራፉ የሚያስለቅሰን ስለ እግዚአብሔር ያለን ሐሳብ ወይንም ትክክለኛው እሳቤ እንዲዛባ ካደረገ በኋላ የአብርሃም አስተሳሰብ አልተዛባም። ትክክለኛ ነገር ነው የሚያስበው። እግዚአብሔርን እንደ እግዚአብሔርነቱ ያውቀዋል። ዛሬ በምድር ላይ ብዙ ጠቢባን፣ ብዙ ባለስልጣናት፣ ብዙ ነገስታት እስከ ሞት ድረስ ይለፋሉ፣ ይረባረባሉ። ዓለምን ስትመለከቱ ብዙ አይነት ርብርቦች አለ። ሰው ግን ከሞተ በኋላ ምንም ሊደረግለት አይችልም። የፈለገ ቢወደድ፣ የፈለገ የተማረ ቢሆን፣ የፈለገ ባለስልጣን ቢሆን ሰው ከሞተ ሞተ ነው። የኔ ጌታ ጋር ግን ሲመጣ የሞተው ነገር
ድጋሚ ህይወትን ይዘራል። ያበቃለት ነገር የደረቁ አጥንቶች ሳይቀሩ ተነስተው ታላቅ ሰራዊት እንዲሆኑ የሚያደርግ አምላክ ነው የኔ ጌታ። ወገኖቼ ይሄንን አምላክ እንደዚህ በስልጣኑ በኃይሉ ስንረዳው ሰይጣን መጥቶ አያስፈራራንም። ሰይጣን መጥቶ አለቀልሽ አለቀልህ ብሎ አያስለቅሰንም። ዛሬ በየምዕራፎቻችን ላለማልቀስ ከፈለግን ስለ እግዚአብሔር ያለን አስተሳሰብ ትክክለኛ ቅኝት ውስጥ መግባት አለበት። ይሄ ቅኝት እግዚአብሔርን እንደ እግዚአብሔርነቱ፣ እግዚአብሔርን እንደ አምላክነቱ፣ እግዚአብሔርን እንደ ሁሉን ቻይነቱ መረዳት ነው። አብርሃም ይስሐቅን ለመሰዋት አላቅማማም። አልካው የኔ ጌታ ለአንተ ይገባል ብሎ ቢላውን ይዞ ሄደ። ለምን ሲባል ቁጥር 19 ላይ ቢሞት እንኳን ይስሐቅ ቢሞት እንኳን መልሶ ህይወትን ሊሰጠው እንደሚችል አስቦ ነበር ይላል። ስለ እግዚአብሔር ያለን አስተሳሰብ ሲቀኝ፣ ስለ እግዚአብሔር ያለን አስተሳሰብ ሲስተካከል ሰይጣን መጥቶ ነገርክ እኮ አለቀ ነገርሽ አለቀ ብሎ ሊያስለቅሰን ሲፈልግ አሃ የኔ ጌታ አንተ አበቃ ባልከው ነገር ላይ እንደ አዲስ የሚያቆጠቁጥ ነገር ያመጣል። ሃሌሉያ ወገኖቼ፣ በየትኛውም ነገር ሂዱ፣ በትክክል የእግዚአብሔር ልጆች ከሆናችሁ የክርስቶስ ኢየሱስ ደቀ መዝሙር ከሆንን ሁላችንም በክርስቶስ ኢየሱስ ክቡር ደም ከተገዛ የእግዚአብሔር ልጆች ከሆንን ሰይጣን መጥቶ የሚያበላሸው ነገር አይኖርም። እንደውም መጽሐፍ እንደሚናገር እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ነው የሚለው። ሰይጣን የሚያበላሸው ነገር የለም። ዛሬ በላው፣ አጠፋው፣ ድምጥማጥ ጠፋ፣ ወደክ፣ ተሰበርክ ብሎ ለሚለን ጠላት የምንናገረው አንድ ድምፅ አለ። ጠቢባኖች ላይሄዱ ይችላሉ፣ ነገስታቶች ላይሄዱ ይችላሉ፣ ገንዘብ ላይሄድ ይችላል፣ አቅምና ኃይል ላይሄድ ይችላል። የኔ ጌታ ግን ከሞትም አልፎ ይሄዳል። ሰዎች ያበቁለትን ነገር፣ ሰዎች ያተሙትን ነገር፣ ሰዎች የዘጉትን ነገር፣ በሰማይና በምድር መፍትሄ ያልተገኘለትን ነገር መፍትሄ ሊሰጥ የሚችል ጌታ ነው። መጽሐፍ ቅዱሳችን በራእይ ላይ ሲናገር ምዕራፍ 5 ቁጥር 5 ላይ ራእዩን የሚመለከተው ዮሐንስ ሲናገር በእግዚአብሔር አብ እጅ ላይ ያለውን ከፊትና ከጀርባ የተጻፈበት ያለውን ያንን መጽሐፍ ሊወስድና ሊመለከት ሊዘረጋ የሚችል አንድም ሰው ታጣ ይላል። በዚህ ጊዜ ቁጥር 5 ላይ ስትመጡ አለቀስኩኝ ይላል ዮሐንስ። አለቀስኩኝ ለምን ሲባል መጽሐፉን ሊወስድና ሊዘረጋ ሊመለከተው የሚችል አንድም ሰው ታጣ። በዚህ ጊዜ ከሽማግሌዎቹ አንዱ መለስ አለና አታልቅስ፣ መጽሐፉን ሊወስድና ሊዘረጋ ከይሁዳ ነገድ የሆነው የናዝሬቱ ጌታ ኢየሱስ ክርስቶስ እሱ ተችሎታል ብሎ ተናገረ። ኢየሱስ ጌታ ዛሬ ምንድን ነው እያስለቀሰን ያለው? በሰማይ በምድር አይኖቻችንን ወደ ተራሮች አንስተን ወደዛና ወደዚህ ቃኝተን ተስፋ ያጣንለት መፍትሄ ያጣንለት ነገር ምንድን ነው? እሱ ዛሬ እነግራችኋለሁ፣ የእኛ ጌታ የመፍትሄ ጌታ ነው። የእኛ ጌታ በሁኔታዎች የማያዝ ልክ ሰዎች መጥተው መቃብር ደጃፍ ላይ ደርሰው ይመለሳሉ። ቢወዷችሁ የፈለጉን ነገር ሊያደርጉላችሁ ቢወዱ አቅማቸው የሚፈቅደው እዛ ድረስ ነው። በአቅም የማይያዝ በፍቅሩ እንከን የሌለው ዛሬም በታላቅ ፍቅር የሚወደን ዛሬም በኃይሉ ችሎት ያለ በደመናት ላይ የሚረማመድ ሰማያትን ዝቅ ዝቅ አድርጎ ስለ ልጆቹ የሚወርድ ጌታ ሃሌሉያ፣ በኃይሉ ችሎት የበረታ ጌታ የሚይዘው የሌለ ሞት የማይዘው ይሄ የናዝሬቱ ጌታ ኢየሱስ ክርስቶስ ዛሬም ከኛ ጋር ሊረዳን ሊያግዘን ሊያቆመናል። በምንድን ነው እያለቀስን ያለ ነው? ዛሬ ለጠላቶቻችሁ አንድ ነገር እንድትናገሩ፣ ለሁኔታዎች ለሚመጡ እነዚህ አስደንጋጭ ድምፆች የምትናገሩትን ነገር ልነግራችሁ ነው የመጣሁት። ምዕራፍ ያልተዘጋም፣ የኔ ህይወት የሚቀጥል ነው። የዘላለምን ህይወት ተቀብያለሁ። በእግዚአብሔር እጅ የተያዘ እንጂ ማንም መጥቶ የሚያበላሸው ህይወትና ማንነት የለኝም ብላችሁ ያላችሁን የህይወት ኳሊቲ ለሚነግራችሁ፣ ለዛ ለሚያስፈራራችሁ ድምፅ እንድትናገሩ በእግዚአብሔር ትህትና ጠይቃችኋል። ጌታ ኢየሱስ ዘመናችሁን ይባርክ። ምዕራፍሽ አልተዘጋም፣ ምዕራፍ አልተዘጋም። ማንም ጠላት መጥቶ ይህንን እየተናገረ እንዲያስደነግጥ እንዲያስለቅስ አትፍቀድ። በየህይወታችን በእያንዳንዱ ምዕራፍ ቆመን የምናለቅስበትን ህይወት አልተቀበልንም። ይሄ የተቀበልነው ህይወት የእግዚአብሔር ህይወት ነው። ሃሌሉያ። የባህሪው ተካፋይ አድርጎናል። ስለዚህ እንደ እግዚአብሔር ባህሪ፣ እንደ እግዚአብሔር ማንነት፣ እንደ ብርሃን ውስጥ እንደተገኘ ሰው፣ የብርሃን ልጅ እንደሆነ ሰው ነው የምንመላለሰው። እወዳችኋለሁ። ተባረኩ። ዘመናችሁ ይባረክ። በሌላ መልእክት መልሰን እንገናኛለን።